አብይ ስንት አመት ወንበሩ ላይ እንደሚቀመጥ ልንገራችሁ ወን ነገርኩ ስለመርጫውማ በተደጋጋሚ ነግሬያቸዋል መንፈሳዊ ዓለም ላይ ዶክተር አብይ አህመድ ኢትዮጵያን እንዲመራ የተቀመጠለት 15 አመት ነው ነጋን ከኛ ከበጃ በከጅርተኝ ቱንዱ መከሰኒ ፋባየቱ አከምጅርቱ ዳውድቱ ተክርስቲያን ሚዲያ ቻናሊ ዩቲዩብ ከና ፋራ ከንታተን የሮጀል ቀባቲፍ ከረ ዩቲዩብ ከና ከንፍተን ጀጩዳ ሰብስክራይብ ከንጀሩ ከንቀለመ ዲማራን በሬፈሜ ሰብስክራይብ ጎቹዳ ነከሱማ መለጥቶ ብልብላ ኢሰቡኬቲ አርገሙ ቱቁዳን ኤርጋውን ከኛ ከነቦደገት ኢብኑ የሮሁንዱማ አከ ኢስያደች ሰኒ ስነቀበን ጎቹ ኒደንደስ ጀጩዳ ከሱማ ላይክ ሼር ኮሜንት ጎቹ ኒደንደስ ኢሲኒን ጀና ኤርጋውን ክርስቲያኑማ ቀለንሰራ ኦልፈቹ በርባደን ዮቀባጣነሞ ሰገሌ ሲኒፍታና ለኮፍሰ ቢልብላ ዲስክሪፕሽን ቦክስ ከኛ ከሰቲ አርገሙን ዮኑንገ ሰንጀጩዳ ዴብፍኔ ቁልቁለፈኔ ሐዋሳ ከነቀብሲምኑ ኒታ ጀልቀበረቲ ሚሽዮኑን ወንጌላ ለሚሌ አሜሪካታን ለኮፍሳን ሄዱመተን ሐራ ገረ ኢትዮጵያ ሴነኒት ጅሩ ኦዱ ከኛ ለመታቲ ሎተሪን ቶምቦላ ወልዳ መከነ ኢየሱስ ጉርጉራማ ቱሬ ጉያን ጨራን ኢትቡ ኤረቹን ኢሳ ኢብሳሜት ጅራ ኡንኮሎሌ ሰኩዳን ኩማለማፍ ኩዳፉር ኒባ ጀልአሜ ከነ ገማ ቱሬ ጀጩዳ አመገሩ ጉያንን ኢትበው አቺ ኤረቴት ጅራ ኦዴ ሰኬኛ ሰደፋቲን ፋርፈቱ ጭምቱ ሃና ተክሌ ወጅን ከወል ቀበቱ ኦዴ ሰሃራ ቀበኔ ያነት ጅራ ጀጩዳ አርፈፈረቲ ወልዳን ጉቱን ጌላ ቀጠና ሁለት ቲ ሰዳሰ ቶኮ ኩማለማፍ ኩዳ አፍሪካፍቴ ጉዮታ ሰዲፍ ከንትሩ ሰገንታ ሶማፍ ቀደና ዳይቨርሲቴ ቱርቴ ጀቹዳ ኦሬዲ ጥሙራሙዳፍ ጀዳ ኢታነ ከንጅሩ ኦዴሳ ገዳ ከንቴ ጀቹዳ ኦዱ ገዳ ቶርበን ከናቲን ወልዳ ክርስቲያና አማኑኤል ሄብረት ጀረሙ ከሰ ተጃጅላ ከንቱሬ ፓስተር ዳንኤል ገዛኝ ዱአን ቢየለፋ ከነራ ቦቆቴት ጅረ ጀቹዳ ዳውወቶ ተከኛ ኦዴሳ ከኛ ጥሙራቲን ኦቡሌቲ መጽናናት ጀዳምቱ ከንቃምኒ ሼጥ ይገ ኦሚሹ ዲዴ ገረብየ ሂንዲት ዴምቴ አከያለምቱ እትሂማ መጀቹዳ ዋይሽስ ቀበኔት ያነት ጅራ አከሱመለኮፍሳ አካውንቲ ባንኪ ረት ገርጋሩኒ ደንዴሰንሌ ጥሙረረት ከንሲን ቤክስፍኑኒታ ከረ ኦዴሳ ከኝ ጀልቀባቲ ወልወጅኒን ደርብን ሚሽዮኑን ወንጌላ ለሚሌ አሜሪካ ታአን ለኮፍሳን ሄዱመተን ሐራ ኢትዮጵያ ሴነኒ ጅሩ ኤርገምኒ ጀረን ከና እን ጉዳን ኢየሱስ ክርስቶስ ይለብሱ አከተኤ ፊ ኤርገመ ወንጌላ በበልሱ ዳስ ጀዳሜት ጅራ ጀረን ኩን ኤርገፊንፊኔ ጋሃኒ ዋይን ኢትዮጵያ አከ ሚዲያሌን ቢዮተሊጣ ኢሳኒ ሐሳን አከንታነስ ዱበተኒት ጅሩ አሜሪካን ኤምባሲ ፊ ለሚሌ ሸ ኢትዮጵያ ከስ ጅራን ባሳው ተጅርቱ ለሚሌን ሸ ዲግደማ ኦልታንሞ ኤርገመ ተጃጅለ ወንጌላፍ ገረ ኢትዮጵያ ጥፋ አከጀራን ሁበኔቱ ጅራ ጀጩ ኦዴሳ ከኛ ለመታቲ የሙ ደርብኑ ሎተሪን ታምቦላ ወልዳ መካነ ኢየሱስ ጉርጉራማ ቱሬ ጉያን ጫራን ቲቡ ኤረቹን ኢብሳሜት ጅራ ኦንኮሎሊስ ኩዳን ኩማላማፍ ኩዳ ፉርባ ጀረሜ ከን ኤገማ ቱሬ ጫራ ሎተሪ ኩን ገባስኒ ሎተሪቻ ሀገመ ከጉርጉራሜ ፊ ሀገም አሞ አካፌ ዋንም ቤከምኒፍ ጉዮቴም ቤከምኒቲ አቺ ቡተሜራ ጀዱ ቆጴስቶኒ ሎተሪ ከናጀቹር አኩመ ገባዝቺ ቅንዳዬ ጥሙራሜን ጫርቺ አከቡስ bex sanity juro ኦዴሳ ከኛ ሰለፈረቲ ፋርፈቱ ጭምቱ ሃና ተክሌ ወጅን ከወል ቀበቴ አኩመ ጀልቀበስኒ ካፍነ ጀቹራ ፋርፈቱ ጭምቱን ሃና ተክሌ ፋርፈና ሃራመ ተዱሬንሳ የኢየሱስ ደም ጀዱ ሂካን ሳፋን ሮሞቲ ዲገ ኢየሱስ ጀዱ ቀበቴ ጥፋቲ ጅርቲ ፋርፈቱን ሃና ተክሌ ጀቹራ ፋርፈኖታ ጭጭሞ ኤርጋወኒሳኒ ኢየሱስ ፊፈይነ ረት ፉልፈተን ቢይከኛ ቀብዱ ከሳ ሼቶኮ አከታቴ ኒበከማ እጋ ፋርፈቱን ኩን ፋርፈና ሃራከና ቀበቴ ዱፋጅርቲ ፋርፈና ሻራከና ከሰት ጀቹራ ቀብየን ፋርፈንቻ ዋኤ ፈይሱ ኢየሱስ ፊ ዲገሆልቻ ዲገ ኢየሱስ ክርስቶስ ኢላልችሴ ኤርጋ ፈይና አከቴ ኦዴፈኔቱ ጅረ ጀቹራ ክርስቲያን ቱብ አከመጠን ሰፍቲ ሙዚቃሳ አመድ መኮንን ከነጀተ ሜፊ ዩቲዩብ ይሳረትስ አከገድ ይፈሙ ኢብሴቱ ጅራ
odessa kenya waldagutu wengela katana uletti uju walqabatu ilalchise waldangutu wengela katana huletti sadasa tokko kumala mafqud afrika hafte guyota sadif kanturu hala waytawa biyikenya kesa jirturatti kan fullefate so mafqadanna labsitetu jirti jechuda sagantawan guya kana sadani jechuda so mafqadanna guya sadif turuda sanabodde gaz so maf saganni kunni tumurama jechura odessa kenya gadda torban kana kesa tren jechuda walda kristana amanuel hebret jeramu kesa kanta jajela ture dargagesi pastor gazahany jeramu akata sabiya lafa kana rabu qotet jira dargagesi kunega gara gofta yo ademi yugaru umurin initi wanguda gochu dendo kanati umuri dargagumma satin sokuni sanuti dagamet jira sirni awalcha isas torban jalqaba darbe kesa jechuda bakka walcha tokkumma amantota magala nazaret adamatti argamutti rawwatametu jira odessa kenya tumuratin odessa kenya tumura harratin jechuda obboleti masnanat jeramtu kan qamnishe iga omishu dide garabye hinditti demte akka yalamtuf ittimame isinif yesina obboletin ku masnanat melkamu jedamti akka tasaqamnishe iga omishu wan abef torban dufu kana biya hindi demte akka yalamu qabdu oge sonni fayya biya kenya kesajran beksani tijiru jechuda halu makanan waita mas gofan dimin baname akkasumas accounting banki baname gargar sigara gara god amafi jira jechuda dawwattu ta kenya namonne ishe gargaru barbadan lakofsa herrega banki daldala ethiopia kuma kudan kudafur jatami saddet jatami shan sagaltami ja randebia kuma kudan kudafur jatami saddet jatami shan sagaltami jaa yotau lakofsa bilbila abba ishe jechura duwa sagal kudasadi torbatami tokko shantami torba torbatami sadirratti obbo malkamu tafese kunnamu nidandesu dawwatto takenya wan dawwattanif galatoma isinin janna apostil yididian erga isani torbandar bekana kesagat isanin jechura minister mumme ethiopia dr abiy ahmed wagga qudashan bulchu biyekana waltifu finsan jerani dubbatani tijru kana yufed isani tin gatti su jechura anis dubbatani tijru video kana akailal tanif kuno isini qonnerra kalattuman isin dawwada isinin janna sila ethiopia mircha kwas malkito betadagagami ko nagirachuallo lisamtachuallo lisamachu እስቲ ሰማችሁ ሰዎች እጃችሁና በተደጋጋሚ ከመጅማሪው ጀምሮ በነገራችን ላይ አንድ ጊዜ ካስታወሳችሁ ተሰብስበን ባለንበት ቦታ አውርት አስታውሳለሁ ድንገት እንደዚህ አንድ ላይ ተሰብስበን ይያለ በዛን ሰዓት የሚመራው አቶ ኃይለ ማርያም ደሳለኝ ነው ኢትዮጵያን እየመራ ድንገት አንድ ድምጽ ሰማው ዶክተር አብይ የሚባል ከኦሮሚያ አከባቢ የሆነ ሰው ሀገር የሚመራ ሰው ይነሳል አላልኩም እነቱን ነው ከዛ በኋላ የአገልጋዮች ፕሮግራም ላይ ተናግሬያለሁ እዚህ ዲሳይፕል ክላስ ላይ ታስታውሳላችሁ እጃችሁን አሳይ ያ ያ ይሄ እኔ የተናገርኩት ከሆነ በኋላ አይደለም ገና ሳይሆን ነው እነቱ ነው ገና ሳይሆን ነው በዛ ሰዓት እየመራ የነበረው ኃይለ ማርያም ደሳለኝ ነው መሪነቱ እየመራ የነበረው ያንን ድምጽ ሰማ በቃ አጭር የሆነች ድምጽ ዶክተር አብይ የሚባል ሰው ከኦሮሚያ የሆነ አገሪቱን የሚመራ ሰው እግዚአብሔር እና ያስነሳለ አለኝ አለ ምክንያቱም አብይ ማን ምን ይሁን አናቀም በዛ ሰዓት ምንም እናቀው ታሪክ የለም ከዛ በኋላ ያው ታቃላችሁ ከተመረጠ በኋላ ሰፊ ነገር ስለሱ ዚጉባይ ላይ አውርቻለሁ አራው ነው የሰማችሁ ሰዎች እስቲ ሁላችሁም እጃችሁን አውልም በጣም በርካታ ሰው ሰምታችኋል ዩቲዩብ ላይም ተለቋል በተደጋጋሚ ነግሬያለሁ ይሄንን መልክ ብዙ ሰልፍ እንደሚነሳበት ጦርነት እንደሚነሳ አሁን እኔ ስለ ምርጫው አይደለም አብይ ስንት አመት ወንበሩ ላይ እንደሚቀመጥ ልንገራችሁ ቁም ነገር እሱ ስለመርጫውማ በተደጋጋሚ ነግሬያቸዋል መንፈሳዊ ዓለም ላይ ዶክተር አብይ አህመድ ኢትዮጵያን እንዲመራ የተቀመጠለት 15 አመት ነው ይወላችሁ አሁን እነግራችሁ መልእክት የተናገርኩት እንዴት ካልተፈጸመ ደግሜ እንዴት አልናገርም ደግሜ ልንገራችሁ አሁን ስለ ዶክተር አብይ አህመድ የምናገረው እንዴት ካልተፈጸመ አርፌ ማስተማር አርፌ መስበክ አርፌ ዴሊቨራንስ እና ሂሊንግ ብቻ ነው ማለት ትንቢት የሚባል አልናገርም ሰምታችኋል ስለዚህ 15 አመት አየር ላይ ተጽፏየው ምንድነው ስል 15 አመቱ ጎን ላይ እንደገና ዶክተር አብይ አህመድ ኢትዮጵያን ይመራል የሚል ጽፏየው እውላችሁ የትኛውን ፖለቲካ ደጋፊ አይደለም ፖለቲካ አላከም አልወድም እኔ 100 ጊዜ በፈጠር 100 ጊዜ መሆነው አገልጋይ ነው
ስሙኛ ሰው 100 ጊዜ እኮ ብፈጠር 100 ጊዜ ብፈጠርም እመሆነው አገልጋይ ብቻ ነው እግዚአብሔር እንዳገለግል ብቻ ነው እኔ የጠራኝ ስለዚህ የትኛው ፖለቲካ ደጋፊም አይደለም ተቃዋሚም አይደለም ስተት ሲኖር ስተት አለ እንላለን ትክክል ሲሆን ትክክል እንላለን አሜን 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 እ ማምነበት እውነት ነው ስለዚህ 15 አመት ነው ያሳየን ከ15 አሁን የቆየውን ቀናንሱ የቀረው ይቀራል ማለት ነው ግን በደንብ አስተውላል ኃይለኛ ሰልፍ ነው ያለበት አሁንም ዶክተር አብይ ኃይለኛ ሰልፍ ነው የሚገጥመው ኃይለኛ ውጊያ ነው የሚገጥመው ነገር ግን ውጊያው በባሰ ቁጥር ሰልፉ በባሰ በጣም ነገሮች እየተስተካከሉ ይመጣል አሜን የኢትዮጵያ ነገር ስሙ የኢትዮጵያ ነገር ከጊዜ ወደ ጊዜ አሁን ሁሉ ነገር የሚታየው የሚሰማው ነገር በጣም የሚያስፈራ ነው አይደለ ግን ነገሮች እየተስተካከሉ ኢትዮጵያ የምትባለው ምድር እግዚአብሔር ወዳየላት ከፍታ ተመጣለች ክብር ለጌታ ለኢየሱስ ይሁን አሜን በተለይ ወደ አገልግሎት ዓለም ከመጣው ጊዜ ጀምሮ ሳላቋርጥ መጸለይው ጸሎት በአመራር ላይ ላሉ ሰዎች ከቀበሌ አመራር አንስቶ ከጠቅላይ ሚኒስተር ላሉ ለአመታቶች ላለፉት አመታቶች ሳላቋርጥ ጸልያለሁ ስለምጸልይም ስለአገሬም ስለአመራሮችም እግዚአብሔር ይነግረኝ ነገር አለ ይነግረኛል ክብር ለጌታ ለኢየሱስ ይሁን አሜን ስለዚህ በአጭር ቃል ምንድነው እግዚአብሔር የተናገረኝ ያውን ስለፊታችን ስላለው ምርጫ ተው አታስቡ በቃ እሱ ነፃው ነው ስለማሰብ አለባችሁ ስለ 15 አመት ነው እናንተ ኤጋንዳ ወጥቶ ተከኛ ኦዴሲ ገባባን ሐራፍ ነው ይስኒ ቀበነት ያኔ ኢሳን ካና ፈካቱ ቱረኒ አኩመንጀል ቀበዱበት ዩቲዩብ ከና ፈራከንታን ሰብስክራይብ ላይክ ሼር ኮሜንት ጎቹ ሂንደገቲና ዋንዳ ወጥኒ ፉልፋዳ ጎፍታኑ እንደመከሰኑ ኢስናይ ቢሱ ሐማ ኦዴስ ብራቲን ወልት ዴብንቲ ቱርቲ ጋሪ ስኒ ፈተው ኤብፋማ